እንዴት ናችሁ የቱዳይ ሳይስቲ ቤተሰቦች? ዛሬም ደግሞ መተናል በወርድፕሬስ ዌብሳይት ዲቨሎፕመንት ክላስ ላይ ነን። አሁንም ባለፈው እንዴት ነው የወርድፕሬስ ቲም ምንጭ ነው ብለን እስከዚህ ድረስ አይተናል። ቲሙን ጭነን ቲሙ እንዴት እንደሚያምር ቲሙን እንዴት መጠቀም እንደምንችል አይተናል። ይሄን ቲም ጭነናል። ቲም የጫነውን ቲም ደግሞ እንዴት ነው ኮንፊገር አድርገን የምንፈልገውን አይነት ዲዛይን የምናመጣው የሚለውንም ደግሞ የምናየው ይሆናል። ዛሬ ግን ከኔ ጋር የምናየው እንዴት ነው ፕላጊኖችን መጫን የምንችለው ወደ ወርድፕሬስ ዌብሳይታችን እንዴት ነው ፕላጊኖችን መጫን የምንችለው፣ ፕላጊኖቹ ደግሞ ለምንድን ነው የሚጠቅሙት የሚለውን አንድ ፕላጊን በመጫን አሳያችኋለሁ ዛሬ ደግሞ ማለት ነው። አሁን እንደዚህ ከመጣላችሁ በኋላ ይሄ ዌብሳይት ዩአርኤል አለ ከላይ በኩል የዌብሳይት ዩአርኤሉን ወደ ዳሽቦርዱ ወይ ወደ አድሚን ሳይዱ ለመግባት ከፈለጋችሁ መቼም እዚህ ጋር WP ለምን ወርድፕረስ አድሚን ጋር ውሰደኝ ብላችሁ መጻፍ ነው። እንደዚህ ከጻፋችሁ በኋላ ወደ አድሚን ይወስዳችኋል። ከዛ ሎጊን ዩዘር ኔም እና ፓስወርዳችሁን መርሳት የለባችሁም። ሎጊን ዩዘር ኔም እና ፓስወርዳችሁን ከረሳችሁ ሪሴት ማድረግ አለባችሁ። ከዛ ሪከቨሪ ኢሜል ስለሚያስፈልጋችሁ በዛ መልኩ ነው። እኔ ላለመርሳት ፈልጌ ሎካሊ እንትን ብያለሁ። ሪሜምበር አድርጋችሁ ማለፍ ትችላላችሁ። ሎጊን ታረጉና አሁን የነበራችሁበት ዳሽቦርድ ላይ ትመጣላችሁ። ስለዚህ አድሚን ዳሽቦርዱን ስታገኙ አድሚን የምትፈልጉትን አይነት ፕላጊኖችን ቲሞችንም የተለያዩ ሴቲንግ ኮንፊግሬሽኖችን ኮንፊገር ማድረግ ትችላላችሁ። ሎጊን ካረጋችሁ በኋላ እንደዚህ አይነት ዳሽቦርድ ይመጣላችኋል። አሁን እኛ ቲሙን ስንጭን የተጫኑልን አውቶማቲካሊ የተጫኑልን ፕላጊኖች አሉ። እነሱም ፕላጊኖች ነኝና ከዛ ፕላጊኑን ለብቻ መጫን የምንችለው እንዴት ነው ፕላጊን እንዴት መጫን እንችላለን ወደ ዌብሳይታችን ወደ ወርድፕሬስ ሶፍትዌራችን እንዴት መጫን እንችላለን የሚለውን እናያለን። አሁን የተጫኑ እኛ ባለፈው ቲሙን ስንጭን የተጫኑ ዌብሳይቶች አሉ። ቲሙ የኮሜርስ አይነት ነገር ነው። የኢኮሜርስ አይነት ዌብሳይት ቲም ነው የጫነው። ቲሙን ለማወቅ ከፈለጋችሁ አፕሊኬሽን ላይ ሄዳችሁ ቲም ብላችሁ ቲሙን ታያላችሁ። የቲሙ ስም አለ። የቲሙ ስም ምን ነበረ? እሺ አስትራ ነበረ። አስትራን ነበር የተጠቀምነው። አስትራ ውስጥ የተለያዩ ቲሞች አሉ። እዛ ውስጥ ገብተን ነበር የጫነው። የኢኮመርስ አይነት ነገር ነው የተጫነው ቲም። ገብታችሁ ዲግ አድርጋችሁ መለየት ትችላላችሁ። ቀላል ነው። በዛ መልኩ እንትን ትላላችሁ። አሁን ይሄን አስትራ ከጫንን በኋላ ቲሙን ዲሞ ኢምፖርት ስናደርገው የተጫነልን ፕለጊኖች ለምሳሌ ካርት ፍሎ የሚለው ፕለጊን የተጫነ ነው። መጀመሪያ ዲፎልት ሲመጣ የወርድፕሬስ ዳሽቦርድ እንደዚህ ነው የሚታየው። የዳሽቦርድ አለ፣ ፖስት አለ፣ ሚዲያ አለ፣ ፔጅ አለ፣ ኮሜንት አለ። ስለዚህ ይሄ የለም፣ ይሄ የለም፣ ይሄም የለም፣ ይሄ አለ፣ ይሄ የለም፣ ይሄም የለም፣ ይሄ አለ። አፒራንስ አለ፣ ታጊን አለ፣ ዩዘር አለ፣ ቱል አለ፣ ሴቲንግ አለ። የተጫኑት እነዚህ ናቸው። ኤሌመንተር ተጭኗል፣ ማርኬቲንግ ተጭኗል፣ ፕሮዳክት ተጭኗል፣ ባውኮመርስ ተጭኗል፣ ካርት ፍሎስ ተጭኗል። እነዚህ ፕላጊኖች አውቶማቲካሊ ቲሙን ኢምፖርት ስናደርግ የመጡልን ፕላጊኖች ናቸው። እነዚህን ፕላጊኖች ደግሞ እኛ እንዴት ነው መጫን የምንችለው የሚለውን ደግሞ አሁን አሳያችኋለሁ። ፕላጊኖችን ለመጫን ከፈለጋችሁ ፕላጊን የሚል ኦፕሽን አላቸው እዚሁ ዳሽቦርድ ላይ። ፕላጊን የሚለውን ኢንስታል ማድረግ፣ አድ ማድረግ፣ ፕላጊን ፋይል ኤዲተሮችን እናያለን። ስለዚህ እነዚህን ሶስቱን ኦፕሽን ዛሬ እናያለን። እንዴት ነው ኢንስታል የምናደርገው የሚለውን ኢንስታል ሊሆኑትን መጀመሪያ ፕለጊኖችን ኢንስታል ሊሆኑ ቅድም ያወራናቸው ናቸው። እነዚህ ያሉ ባክሳይድ ነው የሚሰሩት። አክቲቬት ስላልተደረጉ ነው። አክቲቬት ሲደረጉ መስራት ይጀምራሉ። ኦፕሽናቸውም እዚህ ጋር ሊመጣ ይችላል። ስለዚህ አክቲማይት እና አንቲ ስፓም የሚለው ይሄ የሚጠቅመው ዋና አክቲማይት ለስፓም ብሎጎች ለምሳሌ የስፓም አይነት ብሎጎች ከመጡ ሜሴጆች ሲመጡ አይቶ ለይቶ ያመጣልናል። ስለዚህ ይሄን አክቲቬት ስናደርግ ኪዎች አሉ፣ የምንጠቀማቸው ኪዎች አሉ፣ ኤፒአይ ኪ
ያንን API ኪ በመጠቀም አክቲቬት አድርገን ፔጁ ይሄን ፕለጊን እንዲጠቀም ማድረግ እንችላለን ማለት ነው። ሶ ካርት ፍሎ አለ፣ ቼክ አውት ፕለጊኖች አሉ፣ ኤሌመንተር ስታርታፕ ቴምፕሌት ስታርታፕ ቴምፕሌት ከኤሌመንተር ጋር አንድ ላይ የሚመጣ ነው። ሶ ቫሪዬሽን ስዊች ፎር ዋው ኮመርስ አለ፣ ዋው ኮመርስ። ስለዚህ ይሄ ዋው ኮመርስ ይሄኛውንም ፕለጊን የያዘ ነው። እነዚህ አክቲቬት የተደረጉ ፕለጊኖች አሁን ኢንስታል የተደረጉ ናቸው። አዲስ አድ ለማድረግ ከፈለግን ወደ ላይ እንሄድና ፕለጊን አለ አድ ኒው ማለት እንችላለን። ሶ አድ ኒው ማለት እንደዚህ አድ በዚሁም ሳይድ አድ ማድረግ እንችላለን ወይ አይ አድ ኒው አላየሁትም አልታየኝም ምናምን ስለዚህ አድ ኒው የሚል አለ። ሄዳችሁ ፕለጊን የምታውቁት ፕለጊን መሆን አለበት። የፕለጊኑን ስም ማወቅ አለባችሁ የምትጭኑት። ለምሳሌ ዛሬ ከኔ ጋር አንድ እንጭናለን ፕለጊኑ። ከዛ በኋላ ደግሞ በቀጣይ ቪዲዮ ላይ ያንን ፕለጊን እንዴት መጠቀም እንችላለን፣ እንዴት ነው በዳሽቦርዳችን መሰረት ፕለጊኑን ተጠቅመን እንዴት ነው ፔጁ ላይ ማምጣት የምንችለው የሚለውንም እናያለን። ሶ ዛሬ አንድ ፕለጊን ላሳያችሁ። ያን ፕለጊን አንደኛው ተጭኗል። ኤሌመንተር ላሳያችሁ ነበረ። ኤሌመንተር ተጭኗል። ይሄም ፔጅ ቢውልደር ነው። እንዴት ነው ፔጁን ቢውልድ ማድረግ የምትችሉት የሚለውን የሚያሳይበት ነው። ሌላኛውን ፕለጊን ሳሳያችሁ ምንድነው መጀመሪያው ሁለተኛው ኮንታክት ፎርም ላሳያችሁ። ለምሳሌ ኮንታክት ፎርም ፕለጊን አለ። ስለዚህ የኮንታክት ፎርም ፕለጊን ትጭኑትና ደስ ያለ የሚላችሁን ኮንታክት ፎርም መጫን ትችላላችሁ። የተለያዩ ፕለጊኖች አሉ። ይሄ WP ፎርምስ መጠቀም ትችላላችሁ። ኮንታክት ፎርም 7 ከዛ ይሄ ፎርማተር አለ፣ ፎርሚኔተር አለ። ተመሳሳይ ኒንጃ ፎርምስ አለ። በጣም ስፔሻል የሆኑ ፕለጊኖች የተሰሩ አሉ። ሶ እነዚህን ፕለጊኖች ፍሪሊ ታገኛላችሁ። የተለያየ ፕሮ ቨርዥን ላይ የምታዩት አለ። ስለዚህ እናንተ መጠቀም የምትችሉትን ያህል ትጠቀማላችሁ ማለት ነው ኢንስታል አድርጋችሁ። ዲቴል ደግሞ ስለ ፕለጊኑ ዲቴል ኮንታክት ፎርም ብላችሁ የወርድፕረስ ሳይት ላይ ገብታችሁ ፔስት በማድረግ እና ምን እንደሚሰራ ማየት ትችላላችሁ፣ መለየትም ትችላላችሁ። ሶ የኛውን ኮንታክት ፎርም የሚለውን ዛሬ የመጀመሪያውን ልጫንላችሁ። ከዛ ኮንታክት ፎርም እንደተጫነ ደግሞ እንዴት ቼክ እናደርጋለን የሚለውን እናይና እንጨርሳለን ማለት ነው። ሶ ኢንስታል እናድርግ። ኮንታክት ፎርሙን ኢንስታል እናድርግ። ልክ ኮንታክት ፎርም ኢንስታል አድርገን ስንጨርስ ኮንታክት ፎርሙ ኦን ሳይድ ባር መምጣት አለበት። ኦር ካልመጣ ደግሞ እኛ ሄደን ሳይድ ባራችን ላይ እንዲመጣ ማድረግ የምንችልበት ወይ አለ። ሶ አክቲቬት እናድርገው። ኢንስታል አድርጎ ስለጨረሰ አክቲቬት እናድርገውና አክቲቬት ካደረግን በኋላ ኮንታክት ፎርሙ መጣ ወይስ አልመጣም የሚለውን አንድ ላይ እናያለን ማለት ነው። ሶ ኮንታክት ፎርሙ ሲመጣ ኮንታክትስ የሚል ይመጣልናል። አሁን እንዳያችሁት ከሆነ ኮንታክት የሚል የለም። ሶ ያው ኮንታክት መጣ። ስለዚህ ኮንታክት ኢንስታል አድርገናል ፕለጊን። በቃ ይሄን ያክል ቀላል ነው። ስለዚህ አሁንም እዚህ ፕለጊን ስንጭን ልክ ባለፈው ቲም እንደጫነው በሁለት አይነት መንገድ መጫን እንችላለን። አድ ስናደርግ ፕለጊን ያወረድነውን ኢምፖርት ማድረግ እንችላለን ከፒሲያችን ላይ። አይ እንደዛ አንፈልግም ኦንላይን መጫን እንችላለን እንፈልጋለን የምትሉም ከሆነ ኦንላይን ይኸው ፖፑላር አለ፣ ሪኮመንድድ ፌቨራይት የሆኑ ፕለጊኖች እናንተ መጀመሪያ እየተጠቀማችሁት ፌቨራይት የሆነ ይሄ የኔ ፌቨራይት ነው ምናምን ብላችሁ ለይታችሁ እንትን የምትሉት ይመጣላችኋል። በፌቨራይት ሪኮመንድድ የሆነ ይመጣላችኋል። ሶ አፕሎድ ለማድረግም በተመሳሳይ ፋይላችሁን ቹዝ አድርጋችሁ ያወረዳችሁትን ኢምፖርት ማድረግ ነው። ሶ በዚህ መልኩ እንትን ማለት ትችላላችሁ። ኮንታክት ፎርም አለን። አሁን ኮንታክት ፎርሙ ዲፎልት የሆነ የራሱን ኮንታክት ያመጣልናል እንዴት እንደሚሰራ። ሶ ያንን ኮንታክት ፎርም ይሄን ሾርት ኮድ ሄዳችሁ ነው እዛ ፔስት የምታደርጉት ፔጃችሁ ላይ። ሶ በዚህ ሾርት ኮድ መሰረት ፔጃችሁን ላይ ኮንታክት ፎርም እንዲመጣ ማድረግ ትችላላችሁ። እቺን ብቻ ነው የምትጠቀሙት። ከዛ አዲስ ኮንታክት ፎርም መፍጠር ከፈለጋችሁ ሄዳችሁ አድ ኒው ኮንታክት ፎርም ትላላችሁ። ከዛ ኢንስትራክሽኖች አሉ የምታስገቧቸው። ሶ አሁን የያዘው ዲፎልቱ ይሄን ነው። እናንተ የምትፈልጉትን ነገር ታስገባላችሁ። ሜል ሲደረግ እንዴት ነው ሳይት አድሚኑ ምናምን ሁሉን ነገር ተጽፎላችኋል። እናንተ ኤዲት ማድረግ ትችላላችሁ። እየገባችሁ ሜሴጅ ውስጥ እንዴት ነው የሚደርሰው የሚለውን ነገር ታያላችሁ። አሁን ለምሳሌ የሆነ ነገር ቴንክ ዩ ፎር ዩር ሜሴጅ ኢት ኢዝ ቢን ሴንት ይላል። ለምሳሌ ስትልኩ ሰክሰስፉል የሆነ ሲሆን
ሌላኛው ደግሞ ኢረር ሲያጋጥማችሁ በዚህ መልኩ ይወጣል። ሌላ እንዲወጣላችሁ ከፈለጋችሁ ይሄን አጥፍታችሁ መጻፍ የምትፈልጉትን መጻፍ ትችላላችሁ ማለት ነው። ኢረራችሁን ከስተማይዝ ማድረግ ትችላላችሁ። ሌላም የምትፈልጉት የሆነ ተጨማሪ ሴቲንግ የምትፈልጉ ከሆነ እዚህ ላይ ሴቲንጉን መጨመር ትችላላችሁ። ስለዚህ ቤዚክ የሆነ የፕሮግራሚንግ ላንጉጅ እውቀት መኖር አለባችሁ ይሄንን ነገር ለመስራት። ይሄ በእንደዚህ መልኩ ኮንታክት ፈርም ወደ ዳሽቦርዳችን ኢንስታል ማድረግ ችለናል ማለት ነው። ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በመቀጠልም እንዴት ነው ዌብሳይታችን ላይ ይሄን ኮንታክት ፎርም ማየት የምንችለው እና ፔጅ እንዴት ቢውልድ ማድረግ እንችላለን የሚለውን ደግሞ እናያለን። ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።